በአዳማ ከተማ በህዝብ ተሳትፎና በባለሀብቶች ሀብቶች እየተገነቡ ያሉ የአብዲቦሩ የቅድመ መደበኛ ትምህርት ቤቶችን ግንባታ ያሉበትን ደረጃ የጎበኙት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ በክልሉ በህዝብ በባለሀብቶችና የተለያዩ ድርጅቶች ተሳትፎ ግንባታቸው ከተጀመሩ 3100 የቅድመ መደበኛ ትምህርት ቤቶች ውስጥ እስካሁን 2612 የሚሆኑትን አጠናቀን ለአገልግሎት ዝግጁ አድርገናል ብለዋል በርኖ ተኬኝረት ረኮ ጉዳ ከንኡሜ ፕሪስኩል ረት ወጆ ጅ ተሙቀቡለ ስርዓታችን ላይ ትልቅ ችግር የፈጠረው በቅድመ መደበኛ ትምህርት ላይ ትኩረት ሰተን አለመስራታችን ነው በቅድመ መደበኛ ትምህርት ላይ ባለመስራታችን የትምህርት ጥራት እየቀነሰ መጥቷል ይህንን ችግር ለመፍታት የትምህርት ቢሮ በዚህ አመት የክልሉን ህዝብ በማቀናጀት ውጤታማ ስራ ሰርቷል ባለፉት ስድስት ወራት ከ2600 በላይ ትምህርት ቤቶችን ገንብቷል በተጨባጭ ቢሮ እየሰራ ያለው ድንቅ ስራ ነው ገሩ ቀበተማት ቢሮን ኩን ሆጂን ወጅቻ ጅር ሆጂ ራጅዳ የጀመር ሁሉን አቀፍ ማህበራዊና ኢኮኖሚያዊ ልማት ፈጥነው እንዲጠናቀቁ የክልሉ ህዝብ የሀገሩን ህልውና ለማስጠበቅ እየሰጠካለው ካለው ድጋፍ ባሻገር በልማቱ ንቁ ተሳትፎ ማድረጉም የሚመሰገን ነው ብለዋል በክልሉ ደረጃቸውን የጠበቁ የቅድመ መደበኛ ትምህርት ቤቶች ልማት ለማከናወን ስትራቴጂ በመቅረጽ እየተሰራ መሆኑን የገለጹት ደግሞ የኦሮሚያ ትምህርት ቢሮ ሀላፊ ዶክተር ቶላ በሪሶ ናቸው ዲዛይን ለማከውጅ እንደ ክልል ሁለት ዲዛይን ነው ስራ ላይ ያለው በከተማ ህዝብ ተጠጋግቶ ስለሚኖር የመማሪያ ክፍል አይበዛም በከተማ የምንሰራው ቀደም ብሎ የግል ቅድመ መደበኛ ትምህርት ቤቶች ያሉትን በማመዛዘን ነው የገጠር ነዋሪ ተራርቆ ስለሚኖር ከዚህ ጋር የሚመጣጠን ዲዛይን እየተሰራ ወደ ተግባራዊ እንቅስቃሴ በመግባት ነው እውን ይሆን ያለው ዲዛይን ሳ ጆሊ ያና ይቻለ የአዳማ ከተማ አስተዳደር ከንቲባ አቶ ኃይሉ ደልጄ በበኩላቸው የከተማዋ ባለ ሀብቶች ከ20 ሚሊዮን ብር በላይ በማሰባሰብ አራት የቅድመ መደበኛ ትምህርት ቤቶች እየገነቡ መሆናቸውን አስታውቀዋል። የዲዛይን የክትትልና የቁጥጥር ስራ በማከናወን የተሻለ አፈጻጸም ላይ እንገኛለን ብለዋል ፕሮቺን በረደር በከመጋላ ዳመት ተርዶፍኔ ጥቆ አደቱረ እንደ አዳማ ከተማ ባለፈው አመት የተከተልነው አቅጣጫ እየተለየ ነበር ከዚህ ቀደም ገንዘብ ወስደን ወደ አካውንታችን አስገብተን እንሰራበት ነበር እሱን ቀይረን ዲዛይን እንወስድና ለባል ሀብቱ እንሰጣለን በዚህ አሰራር አምና ብዛት ያላቸው ፕሮጀክቶች አጠናቀናል ገንዘብ እጃችን ሳይገባ ዲግደማ ኦል ቀርሺን